19ኛው ክፍለ ዘመን መጀመሪያ አካባቢ በብዛት ነበር በተለይ ኢንዱስትሪ አካባቢዎች ኢንዱስትሪ ዞኖች ላይ የነበሩ ናቸው ሰው የሚቀሳቀሱ ነበሩ ፋብሪካዎች ሰራተኞቻቸው በጧት እንዲገቡላቸው ይፈልጋሉ 12 ሰዓት እንዲገቡ ይፈልጋሉ ወደ ስራ እንዲሰማሩና ዳሁኑ ያው አላርም ሞልታ አተኛም የለም ስለዚህ ያደርጋሉ ይሄዱና አላቸው ረዘም ረዘም ያለ ዱላ አላቸው እነዚህ ሰራተኞች የሚበዙባቸው ሰፈሮች ውስጥ እነዚህ የሚከፈላቸው ሰዎች አሉ ይሄዱ መስኮታቸውን እየመቱ ይቀሳቀሷቸዋል ይሄ ግን በኋላም ጭቅጭቅ አስነሳ ያ ድምጽ የፋብሪካ ሰራተኞች ያልሆኑ ሰዎችን መቀስቀስ ጀመሩ እኛ በማያገባን ለምንድን ነው የምንቀሰቀሰው እየተባለ በኋላ እየተመረጠ ደግሞ በቃ ይሄን ብቻ የመረጡ ደግሞ የሚያደርጉ የበለጠ የተሻለ ደግሞ አግልግሎት የሚሰጡ ሰዎች መጡ ስለዚህ እንደዛ ያደረጉ ይቀሰቀሷቸው ነበር ይሄ በእንግሊዝ እስከ 1970ዎቹ ድረስ ነበር ተብሏል እነዚህ ሜካኒካል የሆኑ የመቀስቀሻ የአላርም ሰዓቶች እንደዚህ የሚጠቀለሉ ነበር አይደለም እነሱ ሲፈጠሩ የተሻለ ሆነና ቀስ በቀስ እየወጡ ከአገልግሎት ውጪ ሄዱ ማለት ነው እኛም አግራውን ሳስብ ከቀሩ ነገሮች አንዱ በስልክ ነበር በቴሌ ደውለን የሚቀሰቀስ ነበር እናንተ ተስተውሱ ማኔ ግን ተጠቅሜበታል እና አስተውሳለሁ ቁጥሩን ረስቻለሁ ይትደውል እና ነገ 11 ሰዓት ተኩል ለመነሳት ፈልጌ ነው ትላለ እሺ ብላ ኦፕሬተሯ ተቀበላለች ለካ 11 ሰዓት ተኩል ላይ ደወላል ስልኩ ይጮሃል ማለት ነው የቤት ስልክ ከዛ እንደውም ስታነሳም አያወሩም ነገር በቃ ይጣራል ይሰጉታል ከዛ በኋላ ኢትዮጵያ ካሊ